እንዴት አመሻችሁ? እንደምን አደራችሁ? እንዳላችሁበት አገር የጊዜ ሁኔታ ሰላምታዬን በጌታ በኢየሱስ ስም አቀርብላችኋለሁ። እኔንም እናንተንም በያለንበት ምሕረት ቸርነትና ጥበቃውን አብዝቶ በሕይወት ለዚህ ቀን ያደረሰን እኛም ብቻ አይደለም ወገኖች፣ መጽሐፍ ቅዱስ እንደሚነግረን ኃጢአተኞች፣ አመፀኞች፣ ክፉዎች እንኳን በእግዚአብሔር ምሕረት ነው የሚመሽላቸው የሚነጋላቸውና የረዳን እግዚአብሔር የጠበቀን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እንግዲህ የረዳንን አምላክ እግዚአብሔርን ቅዱስ ቃሉን የምንሰማበት ቃሉን ላከፈወሳቸው ስለሚል የእግዚአብሔር ቃል ተነግሮ ነፍሳችንን፣ ስጋችንን፣ መንፈሳችንን እንዲፈውስ የምንፈቅድበት ጊዜ ነው። ይሄ እንዲሆን እናንተም ከኔ ጋር አብራችሁ ለሌሎች የእግዚአብሔርን ቃል ሼር በማድረግ በዩቱብም በፌስቡክም ቀጥታ ነው የምናስተላልፈው እና አብራችሁኝ እንድትተጉ በጌታ ፍቅር እጠይቃችኋለሁ። ይህንን ካደረግን ዘንዳ አብረን እንጸልይና ምን ይለናል የእግዚአብሔር ቃል ዛሬ ደግሞ ምን ይሆን የሚያስተምረን? መቼም ጌታ ለእኛ የሚሆን ነገር አለው። ሁልጊዜ የሚረባንን የሚጠቅመንን የሚነግረን የሚያስተምረን በምንሄድበት መንገድ የሚመራን ልዑል አምላካችን እግዚአብሔር ስሙ ይባረክ። እስቲ እንጸልይና እንጀምር ወገኖች። ዘላለማዊና ጻድቅ የሆንክ ልዑል አባታችን እግዚአብሔር ሆይ እኔንና ወገኖቼን በምሕረትና በቸርነት ከልለህ ባለፍንባቸው የሕይወት ከፍታና ዝቅታዎች ሁሉ ውስጥ ጌታ ሆይ ቸርነትህን ከእኛ ሳታርቅ ዕድሜ ጨምረህ ለዛሬ ቀን ለዚህ ሰዓት ስላደረስከን በኢየሱስ ክርስቶስ ያው ስም እናመሰግንሃለን። እግዚአብሔር ሆይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ተብሎ እንደተጻፈ ይህን ቃል በየቀኑ እንናገረዋለን። ይህን ቃል በየቀኑ በሕይወታችን ተተርጉሞ እናያለን። ይህ ቃል እግዚአብሔር ሆይ ሕያው ሆኖ በእኛና በብዙዎች ሕይወት ሲሰራ እናያለን። ስለዚህ በኢየሱስ ክርስቶስ ስም እናመሰግናለን። አባታችን እግዚአብሔር ሆይ እኔንና ወገኖቼን በዚህ ሰዓት ከድካማችን፣ ከስንፍናችን፣ ከበደላችን፣ ከመተላለፋችን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም እንድታጥበን እንድታነጻን ጌታ ሆይ ፊትህ ቆመን ፊትህ ተቀምጠን አንተን የምንሰማበትን ጆሮ የምናስተውልበትን ልቦና እንድትሰጠን ኃጢአት እንቅፋት እንዳይሆንብን፣ ድካማችን እንቅፋት እንዳይሆንብን፣ አለማወቃችን እንቅፋት እንዳይሆንብን በምሕረትህ ብዛት ፊትህ እንድታቆመን እጸልያለሁ። በምሕረትህ ብዛት እግዚአብሔር ሆይ ወደ ማስተዋል እንድታመጣን እጸልያለሁ። በጌታ በኢየሱስ ስም የቃሉ ፍቺ ያበራል ሕፃናትን ማስተዋዮች ያደርጋል ተብሎ እንደተጻፈ በፊትህ እንደ ሕፃናት ሆነን ያለነውን ጌታ ሆይ ጉድለታችን፣ አለማወቃችን ብዙ የሆነውን እኔንና ወገኖችን ዛሬ ቃልህ እንዲቀርጸን እለምንሃለሁ። በጌታ በኢየሱስ ስም ወዳየህልን አንተ አድርሰን። በጌታ በኢየሱስ ክርስቶስ ስም የምትጠብቅብንን ብስለትና ፍሬ እኛ ላይ ታበዛ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የሚሰጠው ቅዱሱ መንፈስህ ሁለንተናችንን እንዲቆጣጠር ጊዜውን ሁሉ ለአንተ አደራ አሳልፈን ሰጠን። ክብር በሰማይ ክብር በምድር ከምድርም በታች ለገናናው አምላክ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ክብር ለጌታ ይሁን። ወገኖቼ ዘግይታችሁ የገባችሁትን በጌታ ፍቅር በጌታ ኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ እንደተለመደው የእግዚአብሔርን ቃል አብረን እንሰማለን። ዛሬ ከዚህ በፊት ተካፍለን የነበረውን ሐሳብ ሁለተኛ ክፍል ነው ይዤ የመጣሁት። በዛሬው የእግዚአብሔር ቃል ውስጥ የምናየው ንጹህና እውነተኛ ፍቅር ለእግዚአብሔርና ለሰው እንዴት ሊኖረን እንደሚገባ ያ ከሌለን ግን ምን ያህል ከባድ እንደሚሆን ሕይወት ክርስትና ምን ያህል ከባድ እንደሚሆን አብረን እንመለከታለን። ይህንን መልእክት እኔና እናንተ ብቻ ሳንሆን ብዙዎች እንዲሰሙት ባሏችሁ ግሩፖች ላይ በዩቱብም በፌስቡክም ሼር እንድታደርጓቸው በጌታ ፍቅር እጠይቃችኋለሁ። ከዚህ በፊት በክፍል አንድ ትምህርት ውስጥ ያየነው በተለየ ርዕስ ነበር። በዛ ክፍል ውስጥ ስንመለከት እግዚአብሔር ወዶ መውደድን አስተማረን የሚል ሀሳብ ነበር የተመለከት። እርሱ አስቀድሞ ወደደን፣ መወደድ የማይገባንን ወደደን፣ መዳን የማይገባንን አዳነን፣ የእኛን ሕይወት ይለውጥ ዘንድ እሱ ዙፋን ለቆ ዝቅ ብሎ ሰው ሆኖ መጣ፣ በማይገባው ቦታ ተወለደ፣ የማይገባው ማንነት ተሸከመ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ሁሉ ያደረገበትን ምክንያት ስንመለከት እኛን የሚያስወድድ ምክንያት አልነበረም።
እንዲያውም እንዲፈርድብን የሚያደርገው እንጂ እንዲወደን የሚያደርገው ምክንያት አልነበረም። ወገኖች ግን ወደደን ይላል። የሚገርም ነው የእግዚአብሔር ፍቅር እና መወደድ የማይገባኝን እኔን ከወደደኝ፣ መወደድ የማይገባኝን እኔን ወዶ ለእኔ ሞቶ ለእኔ ሰው ሆኖ ለእኔ በሰው እጅ ተዋርዶ ሰው ካረገኝ እኔም እንዲሁ እንዲህ የወደደኝን አምላክ መልሼ እወደዋለሁ ወደሚል መረዳትና ብስለት ጌታ እንዳመጣን ያየን። ፍቅር እውነተኛ በሚሆንበት ጊዜ ለሚወዳቸው ዋጋ የሚከፍል፣ ለሚወዳቸው የሚሞትላቸው፣ ለሚወዳቸው ማለፍ በማይገባው መንገድ ውስጥ የሚያልፍ መሆኑን ተመለከተን። ይህን ነው ያየነው በክፍል አንድ ትምህርታችን ውስጥ እና እውነት ነው። ዛሬ እኔና እናንተ እግዚአብሔርን መውደድ የቻለው፣ ዛሬ እግዚአብሔርን ማምለክ የቻለው፣ በቤቱ መኖር የቻለው እሱ አስቀድሞ ስለወደደን እንጂ እኛ እግዚአብሔርን እንደወደድ ነው አይደለም። ወይም ደግሞ እግዚአብሔር እኔና እናንተን እንዲወደን የሚያደርግ ምክንያት ኖሮ አይደለም። ይህንን ሐሳብ ለመረዳት ሞክረናል በክፍል አንድ ትምህርት ውስጥ። ስለዚህ ፍቅር ስንፈልገው ከየት የሚመጣ ሆኖ ተገኘ? ከእግዚአብሔር የሚመጣ ሆኖ ተገኘ። የፍቅር ምንጭ ማን ነው ሲባል እግዚአብሔር ነው የሚለውን አገኘን። የፍቅር ምንጭ እግዚአብሔር ነው። እግዚአብሔር የፍቅር ምንጭ ብቻ ሳይሆን እግዚአብሔር ፍቅር ነው የሚለውንም አየን። እግዚአብሔር ራሱ ፍቅር ነው። ፍቅርን ለማስረዳት፣ ፍቅርን ለመናገር፣ ፍቅርን ለመተንተን መታየት ያለበት ራሱ እግዚአብሔር ነው። ፍቅር ያለ ኮንዲሽን የሚወድ ነው። ፍቅር ለሚወደው ሞቶ የወደደውን ያንን ሰው ሰው የሚያደርገው ነው። ወዳየለት ክብር የሚያመጣው ነው። ዝቅ ብሎ ወደ ከፍታ የሚመልሰው ነው የሚለውን ሐሳብ ተመልክተናል። ወንጌላችን ትልቁ መልእክቱ፣ ቁልፍ የሆነው የወንጌል መልእክት ደግሞ ፍቅር ነው፣ ሌላ አይደለም። የወንጌል ዋነኛ መልእክት ፍቅር ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ነው የወንጌል ዋነኛ መልእክት። ሂዱና ወንጌልን ለፍጥረት ሁሉ ስበኩ ብሎን ባለ ጊዜ ጌታ ለደቀ መዛሙርቱ ይህን ትእዛዝ ሰጠ። ያ ትእዛዝ ለእኔና ለእናንተ አለፈ። ትውልድ እስኪያበቃ ድረስ በዚህ ዓለም ላይ የመኖር ሂደት እስኪያበቃ ጌታ መጥቶ ወንጌል መሰበክ አለበት። ወንጌል ስንሰብክ የምንሰብከው እግዚአብሔር ለሰው ልጅ ባለው ፍቅር በክርስቶስ የሰራውን የማዳን ስራ ነው። ስለ እግዚአብሔር ፍቅር ነው የሚነገር። እግዚአብሔር በክርስቶስ ዓለምን ከራሱ ጋር እንዴት እንዳስታረቀ ነው የሚነገረው። ይህን ተመለከትን። እንዲህ የወደደን እግዚአብሔር ሌሎችን መውደድ አስተማረ። እንዲህ የወደደን እግዚአብሔር የወደደንን አምላክ መውደድን አስተማረን የሚለውን ሐሳብ ተመልክተናል። ሙሉ ሐሳቡን ከፈለጋችሁ ወደኋላ ተመልሳችሁ ያንን ትምህርት መስማት ትችላላችሁ። ዩቱብም ላይ ፌስቡክም ላይ ታገኙታላችሁ። ዛሬ ደግሞ ስለ ፍቅር ስንናገር ንጹህ የሆነ ፍቅር ምን አይነት ፍቅር ነው የሚለውን ለማየት እንሞክራለን። ንጹህ ፍቅር፣ እውነተኛ ፍቅር ምን አይነት ፍቅር ነው? ምክንያቱም ሰዎች ዛሬ ፍቅርን በብዙ መንገድ ይገልጡታል። ፍቅርን ሰዎች በየራሳቸው መንገድ ይረዱታል። እኔና እናንተም ሰው ለሰው ፍቅር አለው ወይ ወይስ የለውም የሚለውን ብንጠየቅ የፍቅር መገለጫ የሆኑ ምልክቶች ናቸው ብለን የምንላቸውን ነገሮች እንደረድራለን። እነዚህ ነገሮች ሰው ፍቅር እንዳለው የሚያስረዱ ናቸው ብለን እንላለን። በእርግጥ እነዛ እኔና እናንተ የምንጠቅሳቸው የፍቅር መገለጫ መንገዶች ናቸው የምንላቸው ነገሮች ፍቅር እውነተኛ መሆኑን ያሳዩ ይሆን? መጽሐፍ ቅዱስ ከዛ ጋር ይስማማ ይሆን? ያንን ለመመልከት እንሞክራለን ወገኖች፣ ያንን ለመመልከት እንሞክራለን። እንግዲህ እኛ ሰዎች የፍቅር መገለጫ ነው፣ ፍቅር እንዳለው ያ ሰው በዚህ መንገድ ነው የሚገልጠው ለማለት ስንል የምንጠቀማቸው የተለያዩ መግለጫ ሀሳቦች አሉ። ከነዛ ውስጥ በተለምዶ ሰዎች ቸር ሲሆኑ፣ ሰዎች ለጋስ ሲሆኑ፣ ካላቸው የሚያካፍሉ የሚራሩ ሲሆኑ፣ ለሌሎች ዋጋ ከፍለው በጎ የሚያደርጉ ሲሆኑ፣ ከሁሉም ጋር ተግባቢ ሳቂታ ሲሆኑ፣ ማንንም ባለማሳዘን የሚኖሩ አይነት ሲሆኑ፣ እነዚህ ሰዎች የፍቅር ሰዎች ናቸው እንላለን። እነዚህ ሰዎች የፍቅር ሰዎች ናቸው እንላለን። ብዙ ጊዜ እንዲያውም ማንም እንዲያዝንባቸው የማይፈልግ ሁሉንም መስለው ተመሳስለው መኖር የሚችሉ ሰዎችንም እነዚህ ሰዎች የፍቅር ሰዎች ናቸው እንላለን። አንዳንድ ሰዎች ማንም እንዲያዝንባቸው አይፈልጉም።
ስለዚህ የተባሉትን ሁሉ እሺ የሚሉ ናቸው፣ የተባሉትን ሁሉ የሚያደርጉ ናቸው፣ እርኩሱንም ቅዱሱንም የሚያመሰግኑ ናቸው። እንዲህ አይነት ሰዎችንም የፍቅር ሰዎች እንላለን። ብዙ ጊዜ ሰዎች ንግግራቸው ለስለስ ሲል ለዘብ ሲል መቆጣት የማይችሉ መቆጣት የማይወዱ መገሰጽ የማይወዱ ሲሆኑም እነዚህን ሰዎች የፍቅር ሰዎች እንላቸዋለን። ብዙ ጊዜ ሰዎች ስንባል መመዘኛችን እንደዚህ ነው። በአብዛኛው እንግዲህ አሁን ያልኩትንና የቀረውን እናንተ እዛ ጋር ማስታወሻ አስቀምጡልኝ። ምን አይነት ሰዎችን የፍቅር ሰው እንደምንላቸው ሰው እንደሚላቸው ብትፈልጉ ኮሜንቱ ላይ አስቀምጡልኝ። ግን እነዚህንና መሰል ነገሮችን የሚያደርጉ ሰዎችን የፍቅር ሰዎች እንላለን። እነዚህ ሰዎች ፍቅር አላቸው፣ የፍቅር ሰው ናቸው ብለን እንላቸዋለን። ንጹህ ፍቅር፣ እውነተኛ ፍቅር ለእግዚአብሔርና ለሰው ንጹህና እውነተኛ የሆነ ፍቅር በእግዚአብሔር ቃል የሚገለጥባቸው መንገዶች ግን ትንሽ ለየት ይላሉ። የእግዚአብሔር ሚዛንና የሰው ሚዛን አንድ አይደለም። እኔና እናንተ ወደ ክርስትና በመጣን ጊዜ በሰው ሚዛን ጉዞ እንድንቀጥል፣ ህይወትን እንድንቀጥል ሳይሆን በእግዚአብሔር ሚዛን እኛንና ሌሎችን እንድንመዝን፣ መጀመሪያ ራሳችንን ቀጥሎ ሌሎችን እንድንመዝን፣ መጀመሪያ እኛ የምናደርገውን ቀጥሎ ሌሎች የሚያደርጓቸውን እንድንመዝን ነው ክርስቲያን የሆን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። በማ መንፈስ የሚመሩ? በእግዚአብሔር መንፈስ። በእግዚአብሔር መንፈስ መመራት ማለት ምን ማለት ነው? በሕያው እግዚአብሔር ቃል እውነት የሚመሩ በሰማይ መርህ ምድር ላይ የሚኖሩ በሰማይ መርህ ህይወታቸውን ኑሯቸውን የሚመሩ ማለት ነው። ትውልዱን የሚመሩ ማለት ነው። እግዚአብሔር አይናችንን ይክፈትልን፣ እግዚአብሔር ወደ ማስተዋል ያምጣን ወገኖች። እና ስለ ፍቅርም ስናስብ ንጹህና እውነተኛ የሚባለው ፍቅር ምን አይነት ነው የሚለውንም ስናስብ መለኪያችን መጽሐፍ ቅዱሳዊ መሆን አለበት። መለኪያችን በእግዚአብሔር ቃል ላይ የተጻፈው እውነት መሆን አለበት። ቅዱስ ቃሉ የእውነተኛው ፍቅር መገለጫ ከሚታየውና ከሚያደርጉት ሰዎች ከሚናገሩት ያለፈ እንደሆነ ነው የሚነግረን። እኛ ሰዎች የሚያደርጉትን አይተን ነው ፍቅር አላቸው የምንለው። እኛ ሰዎች የሚናገሩትን አይተን ነው ፍቅር አላቸው የምንለው። መጽሐፍ ቅዱስ ግን እውነተኛው ፍቅር፣ ንጹህ የሆነው ፍቅር፣ አጋፔ የሆነው ፍቅር፣ ለእግዚአብሔርም ለሰውም የሆነው ፍቅር ከሚደረገው ከሚታየው ከሚነገረው ያለፈ ነው ይላል። ያንን ያለፈ ፍቅር ማየት እንድንችል ነው ዛሬ የምፈልገው ወገኖች። ዛሬ ከእግዚአብሔር ቃል እውነተኛውና ንጹሑ ፍቅር ሲለካ ከምናደርገው ከምንናገረው ከምናስበው ያለፈ ነው ንጹሑና እውነተኛ ፍቅር። በዚህ ክፍል ውስጥ የበለጠ መረዳት እንድንችል አንደኛ ቆሮንቶስ ምዕራፍ 13ን ነው የምናየው እና በዚህ በአንደኛ ቆሮንቶስ ምዕራፍ 13 ውስጥ ፍቅር የሚባለው ቃል የተገለጠው አጋፔ በሚለው ነው። አጋፔ በሚለው ፍቅር ነው። ይሄ አጋፔ ፍቅር ሰው ለእግዚአብሔርና ለሰው ያለው ፍቅር ነው። አጋፔ ፍቅር፣ ንጹህ የሆነ ፍቅር፣ እውነተኛ የሆነ ፍቅር። ንጹህ ፍቅር፣ እውነተኛ ፍቅር የራሱ መገለጫ አለው፣ የመነሻ ሐሳብ አለው፣ የመድረሻ ግብ አለው። እና አጋፔ የሚለው ፍቅር ምን ማለት ነው የሚለውን ያሳየናል የአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 8 ያለው ክፍል ውስጥ ያለው ሐሳብ። እውነተኛ ፍቅር እንዳለንና እንደሌለን የምንረዳው ሰዎች እውነተኛ ፍቅር እንዳላቸውና እንደሌላቸው የምንረዳው በሚናገሩትና በሚያደርጉት ብቻ እንዳልሆነ የሚነግረን ክፍል ይሄኛው ክፍል። ያንን ያደረግነውን ድርጊት፣ የተናገርነውን ንግግር፣ ያሰብነውን ሐሳብ እንድናስብ እንድናደርግ የገፋን ያነሳሳን ውስጣዊው ማንነታችን ንጹህ ነው ወይስ አይደለም የሚለው ላይ እንደሚመሰረት አጋፔ ፍቅር ያስተምረናል። አጋፔ ፍቅር የሚደረገውን ነገር በሙሉ የመነሻ ሐሳቡንም ሆነ ግቡን ንጹህ የሚያደርግ ነው። ለእግዚአብሔር ንጹህ፣ ለሰው ልጅ ንጹህ የሚያደርግ ነው። ሰው በንጹህ ፍቅር ተሞልቶ በሚገኝበት ጊዜ የሚያደርገው ነገር ሁሉ የሚገፋው ከኋላ ሞተር የሚሆንለት የሚያነሳሳው ያ ንጹህ ፍቅር ይሆናል። ሰዎች አጋፔ ፍቅር ሳይኖራቸው ብዙ መልካም ነገር ሊያደርጉ ይችላሉ። ንጹህና እውነተኛ ያልሆነ ፍቅር ሳይኖራቸው ሰዎች ብዙ መልካም ነገሮችን ማድረግ እንደሚችሉ የሚነግረን የአንደኛ ቆሮንቶስ መልእክት ነው፣ ምዕራፍ 13 ላይ ያለው ሐሳብ።
ማድረግ ይችላሉ ሰዎች። እግዚአብሔር የማይቀበለውን እግዚአብሔር የማይከብርበትን እነሱም የማይጠቀሙበትን ሌሎችም የማይጠቀሙበትን ነገር ማድረግ ይችላሉ ሰዎች። የአንደኛ ቆሮንቶስ ምዕራፍ 13 ሐሳብ እሱ ነው የሚነግረን። እሱ ዲቴል ለማየት እንሞክራለን። ለእግዚአብሔርና ለሌሎች ንጹህ ፍቅር ሳይኖራቸው ሰዎች በራሳቸው ምክንያት ተገፍተው ተንደርድረው ብዙ በጎ ብዙ የእውነተኝነት መገለጫ የሚመስሉ ድርጊቶችን፣ ንግግሮችን ሊያፈልቁ ይችላሉ፣ ሊያረጉ ይችላሉ። ወገኖቼ ዛሬ እግዚአብሔር የኔና የእናንተን አይን ይክፈት። እኛ ድርጊት ነው የምናየው፣ እግዚአብሔር ግን የሚታየው ከድርጊት ያለፈ ነው ይለናል። እኛ ንግግር ነው የምናየው፣ እግዚአብሔር ግን ፍቅር ንጹህ ለመሆኑ እውነተኛ ለመሆኑ አጋፔ ለመሆኑ መታየት ያለበት ከዛ ያለፈ ነው ይለናል። ለዚህ ነው የተጻፈልን። አጋፔ ፍቅር የሚያስተምረው በሁኔታ ላይ መመስረትን ሳይሆን ከባህሪ የመነጨ መሆንን ነው የሚያሳየን። ሰው የሚያደርገው ሁሉ እውነተኛ እንዲሆን የሚደረገው የፍቅር አይነት ይቅርታ አድርጉልኝ፣ ሰው የሚያደርገው ነገር ሁሉ እውነተኛ እንዲሆን የሚያደርገው የፍቅር አይነት አጋፔ የሚባለው አይነት ፍቅር ነው። አጋፔ የሚባለው ፍቅር ሰዎች የሚያደርጉትን ሁሉ እውነተኛ ያደርጋል፣ ንጹህ ያደርጋል፣ በእግዚአብሔር ፊት ተቀባይነት ያለው ይሆናል። በሰው ፊት ደግሞ ተቀባይነት ያለው ባይኖረው እንኳን ለሚደረግለት ሰው ጠቃሚ ትምህርት ሰጪ ይሆናል። አጋፔ ፍቅር ንጹህ እውነተኛ ፍቅር ለእግዚአብሔርና ለሰው ማለት ነው። በምንም ምክንያት ላይ ያልተመሰረተ ፍቅር ማለት ነው። ምንም ነገር ፈልጎ የማይደረግ ማለት ነው። ንጹህ ፍቅር የሆነ ነገር ለማግኘት የሚያደርግ አይደለም፣ በማድረግ ስለሚደሰት የሚያደርግ ነው። እግዚአብሔር በክርስቶስ እኛን ያዳነን አምልኮ ጎሎት አይደለም፣ ምስጋና ጎሎት አይደለም። እኛ ብንጠፋ ወደ ገሃነም ብንጣል የምንጎዳው ነገር ስላለ አይደለም ወገኖች፣ አይደለም። ከባህሪው ከበጎነቱ ከመልካምነቱ ከፍቅርነቱ የመነጨ ነው። እግዚአብሔር ፍቅር ስለሆነ መወደድ የማይገባውን ወዶ የተዋረደውን አንስቶ ወደ ክብር አስገባው። አጋፔ ፍቅር ከጥቅም ጋር አይገናኝም፣ ከመጥቀም ጋር እንጂ ከባህሪ ጋር እንጂ። ምንም ረብ ፈልጎ አይደለም። ስለዚህ ሲናገር መጠቀም ፈልጎ አይደለም፣ መጥቀም ፈልጎ ነው። ሲሰጥ መጠቀም ፈልጎ አይደለም፣ መጥቀም ፈልጎ ነው። አጋፔ ፍቅር እውነተኛው ፍቅር ነው። አጋፔ ፍቅር መሰረቱ ለእግዚአብሔር በሙሉ ልብ ከመሰጠትና ለእግዚአብሔር ተለይቶ ከመኖር የመነጨ ነው። ሰው ለእግዚአብሔር በሙሉ ልብ ሲሰጥ እግዚአብሔርን ወዶ በአጋፔ ፍቅር ለእግዚአብሔር መሰጠቱ ኑሮውን ለእግዚአብሔር የተለየ ለእግዚአብሔር ባለው ፍቅር ላይ የተመሰረተ የሚወደውን አምላክ ደስ ለማሰኘት ለማክበር የሚኖር ያደርገዋል። እውነተኛና ንጹህ ፍቅር መጀመሪያ ለእግዚአብሔር ሲኖረን ያ ለእግዚአብሔር ያለን ፍቅር ለቃሉ ታማኝ ያደርገናል። ኑሯችንን የታመነ ያደርገዋል። ለሰዎች ያለንን ታማኝነት እውነት ያደርገዋል። ድብቅ ማንነት የሌለን ያደርገናል። ለምን? ለእግዚአብሔር መኖር እንደ እግዚአብሔር ፈቃድ መኖርን ፍሬ አድርጎ ያመጣል። አጋፔ ፍቅር አጋፔ ፍቅር ቅንና በጎ ሕሊና የሞላበት ሰው ያደርገናል። ያለን እውቀት የምንጠቅምበት እንጂ ያለን እውቀት የምናቀናበት እንጂ ተንኮል የምንሰራበት አይሆንም፣ ሸፍጥ የምንሰራበት አይሆንም። ማወቃችን አላዋቂዎችን ወደ እውቀት እንዲያመጣ ነው የምንጠቀምበት። ማወቃችን ምስኪኑን ከአመድ ከትቢያ አንስተን እግዚአብሔር ወደ አየለት እንዲደርስ ለማድረግ የምንጠቀምበት ይሆናል እንጂ እንደ እባብ እንደ ተንኮለኛው እባብ መጽሐፍ ቅዱስ ሲናገር እባብ ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበር ይለዋል። ተንኮለኛ የሚለውን ሀሳብ ሌሎችን ትርጉሞች ሄዳችሁ ስትመለከቱ እውቀት ያለው እውቀቱን ግን ለክፋት የሚጠቀምበት ማለት ነው። ተንኮለኛ ማለት እውቀት አለው፣ ያለውን እውቀት ግን ለክፉ ዓላማ ይጠቀምበታል ማለት ነው። ሰው አጋፔ ፍቅር ሲኖረው፣ ሰው ንጹህ ፍቅር ለሰው ንጹህ ፍቅር ለእግዚአብሔር ሲኖረው እውቀቶቹ፣ ችሎታዎቹ፣ ክህሎቶቹ በሙሉ ለበጎ ስራ ለቀናው ነገር በእግዚአብሔር ፊት ተቀባይነት ላለው ነገር የትውልድን ሕይወት ለሚቀይር ዓላማ ብቻ የሚውሉ ይሆናሉ።
ንጹ ፍቅር እውነተኛ ፍቅር አጋፔ ፍቅር ይባላል። ወገኖቼ እግዚአብሔር እኔና እናንተ ህይወት ውስጥ ማየት የሚፈልገው እውነተኛው ፍቅር እንዲህ አይነት ፍቅር መጀመሪያ ለሱ ቀጥሎ ደግሞ ለሰው ልጆች ነው። ወገኖቼ ልብ በሉ እንግዲህ ወደ ቆሮንቶስ መልእክት ስንመለስ ሰዎች ያደረጉት ድርጊት ነበር፣ የሰሩት ስራ ነበር፣ የሞከሩት ሙከራ ነበር፣ የጣሩት ጥረት ነበር ፍቅር ያላቸው ሆኖ ለመታየት። ነገር ግን መጽሐፍ ቅዱስ ምን ይላል? የምታደርገው ነገር ሁሉ በፍቅር ካልተደረገ ከንቱ ነው። ከአጋፔ ፍቅር ከንጹህ ፍቅር የመነጨ ካልሆነ፣ ከእውነተኝነት የመነጨ ካልሆነ፣ ከንጹህ ልብ የመነጨ ካልሆነ ከንቱ ነው ይለዋል። የከበረ ነገር፣ የከበረ እውቀት፣ የከበረ ሀብት፣ የከበረ ችሎታ ከፍቅር በመነጨ መንገድ ስራ ላይ ካልዋለ፣ በንጹህ ፍቅር ተገፍተን ስራ ላይ ካላዋልነው ከንቱ ነው ይለዋል። መነሻ ሐሳባችን ንጹህ ካልሆነ፣ ፍቅር ካልሆነ፣ በጎነትና ቅንነት ካልሆነ ግባችን መልካም አይሆንም። እግዚአብሔር አይከብርበትም፣ ትውልድ አይጠቀምበትም፣ እኛም አንከብርበትም። ትልልቅ ነገር አድርገው ያልተከበሩ ሰዎችን እናያለን። ድንቅ በእጃቸው ተሰርቶ ያልከበሩ ሰዎች እናያለን። በዚህ ክፍል በሚያስደንቅ ሁኔታ የሚያስደንቁ ነገሮችን ሚስጥሮችን ገልጠው ተናግረው ነገር ግን ክብር ያልሆነላቸው ሰዎች እናያለን። በዚህ ክፍል በቆሮንቶስ መልእክት 13ኛው ምዕራፍ ከቁጥር 1 ጀምሮ የቆሮንቶስ ክርስቲያኖችን ምሳሌ ፍቅር የጎደላቸውን የቆሮንቶስ ክርስቲያኖች ምሳሌነት ስንመለከት ለእግዚአብሔርና ለሰው ንጹህ ፍቅር ሳይኖራቸው ያደረጉትን ነገር በሙሉ ጳውሎስ ይዘረዝረውና ከንቱ ነኝ ይለዋል። ከንቱ ነው ይለዋል። ከንቱ ነው። ይሄ ሁሉ የተደረገው ነገር ለእግዚአብሔርና ለሰው ባላችሁ ንጹህ ፍቅር ላይ ተመስርቶ ስላልጀመረ ስላልሰራ ከንቱ ነው ይላል። ተመልከቱት፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 የመጀመሪያውን ሐሳብ እንመልከት። እንዲህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጽናጽል ሆኛለሁ። ልብ በሉ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ። በቆሮንቶስ ከተማ ከነበሩ አገልጋዮች መካከል፣ በቆሮንቶስ ክርስቲያኖች መካከል ከነበሩ የታወቁ ሰዎች መካከል አንዳንዶቹ የሚችሉት ልሳን የሚችሉት ቋንቋ የነበራቸው እውቀት በእነዚህኞቹ ዘንድ ያልነበረ ግን እነዚያ ጋር ብቻ ያለ ነበር። ይሄ በሰዎችና በመላእክት ልሳን የሚለው ሐሳብ ሁለት ነገር በውስጡ የያዘ ነው። አንደኛው እነዚህ ሰዎች ከሀገራቸው ቋንቋ ውጪ ብዙ መጽሐፍትን ማንበብ እንዲችሉ፣ መረዳት እንዲችሉ፣ ማጥናት እንዲችሉ፣ ለሌሎችም ማስተማር እንዲችሉ ከሌላው አገር እውቀት የቀሰሙ የሌላውን አገር ቋንቋ የሚያውቁ መጽሐፍቶቹን መረዳት የሚችሉ የተማረ የሚያሰኝ የእውቀት ችሎታ ያላቸው መሆናቸውን ያሳያል። እውቀት ያላቸው መሆናቸውን ያሳያል። በሰዎች ቋንቋ አሁን በዚህ ዘመን እንደምታዩት አንዳንድ ጊዜ ምን እንላለን? በዚህ ዘመን እንግሊዝኛ ጣል ጣል የሚያደርግ ሰው ወይም በእንግሊዝኛ የሚናገር ሰው ስናገኝ የተማረ ነው እንላለን። ስለዚህ ይሄ ሰው የተማረ ነው፣ የሚናገረውም ነገር ሁሉ የተማረ ነው ተብሎ ተቀባይነት ያለው ነው። ቆሮንቶስ የነበሩ በሰው ቋንቋ የሚናገሩ የተማሩ የሚባሉ ነበሩ። በሰዎችና በመላእክት ቋንቋ ብናገር መሐላችን የታመመ ሰው አለና ጸልዩልኝ የሚል መልእክት አለው። እስቲ እንጸልይ ወገኖች። አምላካችን እግዚአብሔር የሚታደግ አምላክ ነው፣ የሚረዳ አምላክ ነው። አባታችንና አምላካችን እግዚአብሔር ሆይ ለተጨነቀች ነፍስ ጌታ ሆይ አንተ መድረስ ትችላለህ፣ ማዳን ትችላለህ፣ መፈወስ ትችላለህ፣ ኃይል ያንተ ነው፣ በአንተ ለምትደገፍ ነፍስ ፈጽመህ አትተዋትም ተብሎ እንደተጻፈ በዚህ ሰዓት ጌታ ሆይ ይህችን ታምም ያለው ያለችውን እህታችንን ጨምሮ ሌሎችንም ጌታ ሆይ በነፍሳቸው ተጨንቀው ያሉ በስጋቸው ታመው ያሉ ወገኖችን በጌታ በኢየሱስ ስም እጅህ ትደርስላቸው ዘንድ እንለምንሃለን። በጌታ በኢየሱስ ስም የፈውስ እጅህ የምህረት እጅህ ጌታ ሆይ ጣልቃ ገብቶ የሚያበረታው እጅህ በጌታ በኢየሱስ ስም ህመምን ደዌን
ጉስቁልናን ጌታ ሆይ አጋንንታዊውን ተጽዕኖ ሰው ሰራሹን ተጽዕኖ ሁሉ ከላያቸው ይመታ ዘንድ ጸልያለሁ። በጌታ በናዝሬቱ በኢየሱስ ክርስቶስ ስም የበሽታ ኃይል የተነቀለ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የቫይረስ ጉልበት የደዌ ጉልበት የተመታ ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ ስለኛ በተገረፈው ሕይወቱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጌታ ሆይ በጎ ነገር ይወጣው ዘንድ ጸልያለሁ። አንተን የመፈለግ መንገድ ይሆን ዘንድ ጌታ ሆይ ጠላት እድል የማያገኝበት ይበልጥ ወደ አንተ እህቴ የምትቀርብበት ወንድሞቼ ወገኖቼ የሚቀርቡበት ይሆን ዘንድ ጤንነታቸውን ትመልስ ዘንድ በኢየሱስ ክርስቶስ ያው ስም እንለምንሃለን። እግዚአብሔር የዘላለም አምላክ ሆይ ስለማትጥል ስለማትተው አንተ ፈዋሽ አምላክ ስለሆንክ ከምናስበውና ከምንገምተው በላይ መስራት ስለምትችልና ስለምትሰራ ትላንትን ባንተ እንዳለፍን ዛሬንም ባንተ ስለምናልፍ ክብርና ምስጋና ታላቅነትና ዙፋን ለስም ይሁን። ጌታ ሆይ ጸሎታችንን ስለሰማህ እህታችንን ስለዳሰስክ እናመሰግንሃለን። ወገኖቼን ስለዳሰስክ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ይባርካችሁ። እንግዲህ ምናልባት ከትምህርቴ ውስጥ መውጣት ሊሆን ይችላል። እኛ እዚህ ጣሊያን ያለ ነው እና ጣሊያን ብዙ ሰው እንደሞተ ታውቃላችሁ በዚህ በኮሮና እና በጊዜው በጣም እንጸልይ ነበር፣ በጣም እንጸልይ ነበር በእግዚአብሔር ፊት። እግዚአብሔር ጸሎታችንን ሰምቶ የፈወሳቸው፣ ጸሎታችንን ሰምቶ ያሻገራቸው በእኛ መሀል እንኳን ቤተክርስቲያን ውስጥ አሉ ወገኖች። ጌታ ይሰማል፣ ጌታ ይረዳል። ጌታ ከምናስበውና ከምንገምተው በላይ ቅርብ ነው። መልካም አምላክ ነው። በጉስቁልናችን፣ በስቃያችን፣ በመከራችን ሳይሆን በፈውሳችን የሚደሰት፣ በመዳሰስ የሚደሰት፣ በማሻገር የሚደሰት፣ ባሻገረንና በረዳን ጊዜ ግን እንድናከብረው ለስሙ ክብር እየሰጠን የቀረውን ዘመናችንን ለሱ ክብር እንድንኖር የሚፈልግ አምላክ ነው። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ እኛም መጸለያችንን እንቀጥላለን። ጌታ አይጥላችሁ። መጀመሪያ ልባችሁ በጌታ ላይ ይረፍ፣ ልባችሁ በጌታ ላይ ይረፍ። ከዚህ በፊት በተስፋን እንናገር ፕሮግራም ያቀረብኳቸው ወገኖች እግዚአብሔር ከዚህ አይነት ስቃይ ያዳናቸው የፈወሳቸው ወገኖች አሉ እዚሁ ጣሊያን ምድር እና በመሀላችን አሁን ፕሮግራም እየተካፈሉ ካሉት ውስጥ እንኳን አሉ። ክብር ለጌታ ይሁን። አያችሁ፣ ጌታ ይሰራል። አምላካችን እግዚአብሔር የሚያድን አምላክ ነው፣ የሚረዳ አምላክ ነው። ስሙ ይባረክ። እንግዲህ ይህን ያህል ካልኩ ወደ ትምህርቴ ልመልሳችሁ። በጣም መሰረታዊ ነገር ነው፣ ልብ ብላችሁ እንድትሰሙኝ እፈልጋለሁ። ሼር ያላረጋችሁ ወገኖቼ ለሌሎችም ሼር አድርጉላቸው። በዚህ ክፍል የቆሮንቶስን ክርስቲያኖች ስንመለከት በቆሮንቶስ ከተማ ከነበሩ አገልጋዮች አንዳንዶቹ በሰዎች ቋንቋ መናገር ይችላሉ። ከሀገራቸው ቋንቋ ያለፈ የሌላውን ቋንቋ ይችሉታል ስለተማሩ። ምናልባት በዚያ ዘመን የትምህርት ጥግ የሚባለው ላይ ደርሰው ሊሆን ይችላል። ሌሎቹ ደግሞ በመላእክት ቋንቋ በመላእክት ልሳን የሚናገሩ ናቸው። ይሄ የመላእክት ልሳን የሚለው ምናልባት የጸጋ ስጦታን አልፎም ደግሞ የመናገርን ችሎታ ልክ እንደ መልአክ ማስረዳት የሚችሉ መተንተን የሚችሉ ማንም ፊታቸው ቆሞ እነሱ በሚናገሩበት ሁኔታ መናገር እስከማይችል ድረስ ማስተማር ማስረዳት የሚችሉ ናቸው ነው። ይገርማል ወገኖች፣ ሐዋርያው ጳውሎስ ቆሮንቶስ ክርስቲያኖች መካከል የነበረውን ችግር ካየ በኋላ ሲጽፍላቸው ስሙ አለ ፍቅር አልነበረም መሃላቸው። የቆሮንቶስ ክርስቲያኖች መሃል በተለይ እነዚህ በሰዎችና በመላእክት ልሳን ብናገር ተብለው የተባሉት የሚናገሩት ቋንቋ፣ የሚችሉት ችሎታ፣ የተማሩት የትምህርት ጥግና የሚኖሩት ኑሮ ለጌታና ለሰው ባለ ፍቅር የተገፋ አልነበረም። በታዋቂነት ፍላጎት፣ በዝነኝነት ፍላጎት፣ በገንዘብ ፍላጎት፣ በበላይነት ፍላጎት የሚገፋ ነበር። ከጀርባ የነሱን እውቀት የሚገፋው፣ የነሱን ችሎታ የሚገፋው፣ የመናገር ብቃታቸውን፣ የማስረዳት የማስተማር ብቃታቸውን ይገፋ የነበረው ለእግዚአብሔር ያላቸው ለሰዎች ያላቸው ፍቅር ሳይሆን ለራሳቸውና በውጪ ላሉ ሌሎች ምክንያቶች ነበር። በዛ ተገፍተው ነበር ወገኖቼ። ለዚህ ነው ጳውሎስ ምን አላቸው? የምትናገረውን መናገርህ እንደ መልአክ እንደው የመልአክን ዘይቤ ተጠቅመህ ማስረዳት መቻልህ፣ አብራርተ መግለጽህ፣
የተማረ ሰው ምላስ የተማረ ሰው ቋንቋ መጠቀምህ የተማረ ይግደለኝ ይባላል እኛ ሀገር ሲያስረዳ ይገባናላ ሲያስተምር ይገባናላ ደካማውን ሲያገኝ እንደ ደካማ ሆኖ የተማረውን ሲያገኝ እንደ ተማረ ሆኖ የሚያስረዳ አይነት ነው ግን ይሄ ሁሉ ችሎታ ለእግዚአብሔር ባለህ ንጹህ ፍቅር ለሰው ልጅ ባለህ ንጹህ ፍቅር የማይገፋ ከሆነ ከንቱ ነው ይሏል ከንቱ ነው አንብቡት ደዛ ነው የሚለው በሰውችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ንጹህ ፍቅር ከሌለኝ ለእግዚአብሔርና ለሰው እንደሚጮህ ነሐስ እንደሚሽዋሽዋ ጽናጽል ሆኛለሁ ይላል ጽናጽል ድምጽ አለው ግን ህይወት የለው ነሐስ ድምጽ አለው ግን ህይወት የለውም የሆነ ነገር ስለነካው ነው የጮኸው እንጂ በሱ ውስጥ ህይወት ስላለ አይደለም የጮኸው ድምጹን ያሰማው የተንሽዋሽው ማንነቱ ግድ ብሎት አይደለም የሆነ ነገር ነክቶት ነው እኔ የሆነ ቃን ስቼ እዚህ አጠገባችሁ ብመታው ህይወት የለውም ግን ድምጹን ትሰሙታላችሁ ክርስትና ለእግዚአብሔርና ለሰው ባለው አጋፔ ፍቅር ንጹህ ፍቅር የማይገፋ ከሆነ ከሚመታና ድምጽ ከሚያሰማ ግዑዝ ነገር አይለይም ንጹህ ፍቅር የሌለበት ቦታ የትኛውም አይነት ችሎታና ብቃት ከንቱ ነው ስለዚህ ችሎታችንን የሚገፋው ምንድነው የሚለው መመልከት በጣም አስፈላጊ ነው እውቀታችንን የሚገፋው ምንድነው ስራ ላይ እንድናውለው የሚገፋን ከጀርባ ለማን ያለን ፍቅር ነው ለእግዚአብሔር ያለን ንጹህ ፍቅር ወይስ ለገንዘብ ያለን ንጹህ ፍቅር ለሰዎች ያለን ንጹህ ፍቅር ወይንስ ከነሱ ለምናገኘው ያለን ፍቅር ገፍቶን ምንድነው ያናግረን ምንድነው እንድናስረዳ የሚያደርገን ምንድነው እኔን እዚህ ጋር እናንተ ፊት ቁጭ ብዬ አሁን የእግዚአብሔርን ቃል እንድናገር የሚያደርገኝ ምንድነው ያ ጥያቄ መጠየቅ አለበት እያንዳንዳችን የምናረገውን እንድናረግ ያረገን ችሎታችን ከሆነ ፍላጎታችን ከሆነ መማራችን ከሆነ ያ መማርና ችሎታ ለእግዚአብሔርና ለሚድኑ ሰዎች ሊለወጡ ለሚገባቸው ሰዎች ባለን ፍቅር የተገፋ ካልሆነ መጽሐፍ ቅዱስ ከንቱ ነው የሚጮህ ብረትና አንተ አንድ ትሆናላችሁ የሚሽዋሽዋ ጽናጽልና አንተ አንድ ትሆናላችሁ ለእግዚአብሔር ፍቅር ከሌለ ይላል እግዚአብሔር በፍቅር ይባርከን ወገኖች በንጹህ ፍቅር ይባርከን ለእግዚአብሔር በሆነ ንጹህ ፍቅር ለሰዎች በሆነ ንጹህ ፍቅር አያችሁ የምንናገረው ለእግዚአብሔርተኛ ፍቅር የተነሳ ካልሆነ የተናገርነው የተማረ ነው ለመባል ከሆነ የተናገርነው አዋቂ ነው ለመባል ከሆነ የተናገርነው ስፍራ ለማግኘት ከሆነ ከንቱ ነው ይለናል ለካ ንጹህ ፍቅር ሞቲቫችንን የምንሰራውን ነገር እንድንሰራ ያረገንን ሞቲቭ ገላጭ ነው ሞቲቫችንን መርማሪ ነው ስራችንን ሳይሆን ውስጣችን ያለውን ሰው የማይደርስበት ቦታ ያለውን ስሜታችንን መርማሪ ነው ገዢ ነው ተቆጣጣሪ ነው ከፍቅር መንጭቶ ያልተደረገ ነገር ሁሉ አንደኛ እግዚአብሔር አይከብርበትም ሁለተኛ የሚሰሙን አይጠቀሙበትም አራተኛ እኛ ወራሳችን አንጠቀምበት ሶስተኛ ማለት ነው ይቅርታ አያችሁ እግዚአብሔር አይከብርበትም የሚሰሙን አይጠቀሙበትም እኛ ማንከብርበትም እንዴት ብላችሁ ተጠይቁ ይሆናል እግዚአብሔርም አይከብርበት እግዚአብሔር የምናደርግለትን ሳይሆን የምናደርግበትንም ሞቲቭ ንጽህና ይፈልጋል የአሮን ልጆች እኮ እጣን አጥነዋል የተለመደውን እጣን ያጠኑት ያጠኑበት መንገድና የተነሳሱበት ሞቲቭ ጤናማ አልነበረም በመታዘዝ ላይ ተመሰረተ አልነበረም በፍቅር ላይ ተመሰረተ አልነበረም ስለዚህ እግዚአብሔር አልተቀበለውም እንዲያውም ሞቱ ይላል እንዲያውም ሞቱ ነው የሚለው ስለዚህ እግዚአብሔር ምታረግለትን ሳይሆን የሚፈልገው ከምናደርገው ጋራ ለርሱ የሆነ ንጹህ ፍቅር ለሰው የሆነ ንጹህ ፍቅር ይፈልጋል ከዚህ ውጪ የፈለገ ነገር በትሰራለት እግዚአብሔር ጎሎታልና እንደኔና እንደናንተ ዝም አይልም አንዳንድ ጊዜ ሰዎች ስለሚያደርጉልን ነገር ዝም እንላለን ግድ የለም ያንን የሚያረጉትን ብቻ ያርጉልኝ እንጂ ብለን ዝም እንላለን እግዚአብሔር እንደዛ አይደለም ወገኖቼ ሞቲቫችንን ይመረምራል ሞቲቫችን ንጹህ እንዲሆን ይፈልጋል በኢየሱስ ክርስቶስም በንጹህ ሞቲቭ ይባርካችሁ እግዚአብሔር
በንጹህ ልብ ይባርካችሁ፣ በንጹህ ፍቅር ይባርካችሁ። የምታረጉትን ሁሉ ወደ ማድረግ የምትመጡት ለእግዚአብሔር ባላችሁ ንጹህ ፍቅር፣ ለሰዎች ባላችሁ ንጹህ ፍቅር በመሆን ይባርካችሁ እግዚአብሔር። እግዚአብሔር ያንን ይፈልጋል። ስለዚህ ነው ለቆሮንቶስ ክርስቲያኖች ኖ ያረጋችሁትን በሙሉ በፍቅር ስላላደረጋችሁት እናንተና ጸናጽል አንድ ሆናችኋል አለ ሐዋርያ ጳውሎስ። አንድ ሆናችኋል እናንተና ጸናጽል። የቆሮንቶስ ክርስቲያኖች አጋፔ ፍቅር ሳይኖራቸው በትምህርትና በልሳናቸው ይመኩ ነበር ማለት ነው። በሚችሉት ችሎታ፣ በሚችሉት ቋንቋ፣ በሚያስተምሩት የትምህርት አይነት ይመኩ ነበር። ስለዚህ ጸናጽል ናችሁ፣ አይ ይሄ ልክ አይደለም አለ ልክ አይደለም አላቸው። እግዚአብሔር የሚቀበላቸው በመናገር የጎበዙትን ይመስለናል። ብዙ ጊዜ በመናገር ጎበዝ የሆኑትን እግዚአብሔር የሚቀበል ይመስለናል። እግዚአብሔር ንጹሕ ልብ ያላቸውን በመናገር የጎበዙትንም ያልጎበዙትንም ነው የሚቀበለው። ንጹሕ ልብ፣ ንጹሕ ፍቅር ያላቸው እግዚአብሔር አንደበታቸውን አይደለም የሚያዩ፣ አንደበታችንን አይደለም የሚያዩ፣ ልባችንን የሚያዩ እግዚአብሔር የሚቀበላቸው መጽሐፍትን ተንትነው ማስተማር የሚችሉትን ይመስለናል። በደንብ የተማሩትን ብቻ ይመስለናል። እነሱ እግዚአብሔርን የመውደድ ምልክት አለባቸው ብለን እናስባለን። የቆሮንቶስ ክርስቲያኖች ፍቅር የላችሁም እና ጸናጽል ሆናችኋል የተባሉት እያስተማሩ ነበር። ወገኖች፣ እግዚአብሔር አይናችንን ይክፈት። እነዚህ ሰዎች እንደዛ እያስተማሩ ወንድሞቻቸውን ግን አይወዱም ነበር። እንደዛ በመላእክት ልሳን እየተናገሩ በሌሎች አገር ሰዎች ቋንቋም እየተናገሩ ነገር ግን ለወንድሞቻቸው ፍቅር አልነበራቸውም እና ሐዋርያው ጳውሎስ ምን አላቸው? ፍቅር ግን ከሌለኝ ከንቱ ነኝ አላቸው። ንጹሕ ፍቅር ከሌላችሁ ከንቱ ነው አላቸው። ወንድሞቻቸውን የሚንቁ ጌታን ደግሞ በንጹሕ ፍቅር ተከትለው የማያከብሩ የሚያገለግሉት አገልግሎት፣ የሚሮጡት ሩጫ ከንቱ ነው። ወንድሞቼ ልብ ብላችሁ ስሙ። ሐዋርያው ጳውሎስ ነው ከንቱ ነው ያለው። መንፈስ ቅዱስ ነው በሐዋርያው ጳውሎስ አንደበት ከንቱ ነው ያለን። ለካ ልሳን መናገር ያለ ፍቅር ዋጋ የለውም። ለካ ብዙ መማር ያለ ፍቅር ዋጋ የለውም። ብዙ ማስተማር መቻልም ያለ ፍቅር ዋጋ የለውም። ያለ ንጹሕ ፍቅር ዋጋ የለውም። የከበደውንም ታነባላችሁ። የከበደውንም እናነባለን። በሚቀጥለው ሐሳብ ውስጥ የምናገኘው የከበደውን ነገር ነው። የቆሮንቶስ ክርስቲያኖች አጋፔ የሆነ ንጹሕ ፍቅር ሳይኖራቸው ትንቢት በመናገር ምስጢርና እውቀትን ሁሉ በማወቅ ተራሮችን የሚያፈልስ እምነት ይዞ በመገኘት ይመኩ ነበር፣ ፍቅር ሳይኖራቸው። መንፈስ ቅዱስ ግን በሐዋርያው ጳውሎስ አንደበት እንዲህ አላቸው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2ን አንብቡ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 እንዲህ ይላል። ስለነዚህ በትንቢትና ምስጢርን በመግለጥ ይመኩ ስለነበሩ ሌላው የማያውቀውን ያውቁ ስለነበሩ፣ ነገር ግን ንጹሕ ፍቅር ለወንድሞቻቸው፣ ንጹሕ ፍቅር ለእግዚአብሔር ስላልነበራቸው የቆሮንቶስ ሰዎች እንዲህ ይላል፣ ትንቢትም ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ልብ በሉ ወንድሞቼ እህቶቼ፣ እግዚአብሔር አይናችንን ይክፈት። እግዚአብሔር እኔና እናንተን ወደ ማስተዋል ይመልሰን። መጽሐፍ ቅዱስ ትንቢት እግዚአብሔርን የመውደድ መገለጫ ነው አይልም። ትንቢትም ቢኖረኝ ይላል ምስጢርን ሁሉና እውቀትን ሁሉ ባውቅ። አንዳንድ ለሰው ምስጢር የሆኑ ነገሮች ለእኔ ተገልጠው እኔ ደግሞ ለአንቺ፣ ለአንተ፣ ለነከሌ፣ ለከሊት ብናገር ያ ነገርም እውነት ቢሆን ምስጢሩን ገልጬ ተናግሬ እውነት ቢሆን እውቀትን ሁሉ ባውቅ ብዙዎች የማያውቁትን የብሉይ ኪዳን የአዲስ ኪዳን መጽሐፍት ጠንቅቄ አውቄ ሸምድጄ ጠጥቼ ለሌሎችም የማስረዳ ብሆን ብዙ እውቀት ቢኖረኝ ፍቅር ግን ከሌለኝ ለእግዚአብሔር ንጹሕ የሆነ ፍቅር ከእግዚአብሔር በላይ የምወደው ሌላ ነገር ሳይኖር ወንድሜን ደግሞ በክርስቶስ የዳነውን ወንድሜን ሰው ሆኖ ክቡር ሆኖ የተፈጠረውን ሰው በንጹሕ ፍቅር ሳልወደው የነዚህ ነገሮች ክምችት እኔ ጋ የነዚህ እውቀቶች ክምችት እኔ ጋ ዋጋ የለውም አለ። በዚያ ዘመን ለሌሎች ምስጢር ሆኖ የተቀመጠው የብሉይ ኪዳን መጽሐፍ ነበር። የብሉይ ኪዳን መጽሐፍ መልእክት ብዙዎቹ አይገባቸውም ነበር።
ለዚህ ነው ሐዋርያው ጳውሎስ ለኔ ተገለጠ ይላል። ለዘመናት ምስጢር ሆኖ የቆየው ያ የእግዚአብሔር ምስጢር፣ እግዚአብሔር አህዛብንና አይሁድን በክርስቶስ የማዳኑ ምስጢር፣ ሁሉን በእምነት የራሱ የማድረጉ ምስጢር አይገባም ነበር ለብዙዎች። ነገር ግን የተማሩ ነገር ግን ያጠኑ ነገር ግን በተማሩ ሰዎች እግር ስር ያደጉ ሌላውን ለማስተማር የሚበቃ ማንነት የተፈጠረባቸው ለእግዚአብሔር ደግሞ ፍቅር ያልነበራቸው ለሰውም ንጹህ ፍቅር ያልነበራቸው ማስተማር ላይ ጎበዝ ልባቸው ግን ለእግዚአብሔር ያልተሰጠ እንደነዚህ አይነቶቹ ምስጢርን ቢናገሩ ዋጋ የለው ማለት ንጹህ ፍቅር የምንናገረውን ምስጢር የምናውቀውን እውቀት የምንናገረውን ትንቢት ውጤታማ እንዲሆን ያደርገዋል። ተቀባይነት ያለው እንዲሆን ያደርገዋል። ያለ ፍቅር ያለ ንጹህ ፍቅር ለእግዚአብሔር በሆነ ንጹህ ፍቅር ካልሆነ በስተቀር ከዚያ ውጪ በሆነ መንገድ የምንረዳቸው የምናስረዳቸው የምናስተምራቸው ነገሮች ሁሉ ሞቲቫቸው ሌላ ስለሆነ የገፋን ሌላ ስለሆነ ለእግዚአብሔር ክብር ሳይሆን ለእኛ ክብርና ጥቅም ወይም በሌላ ሞቲቭ ተገፍተን ስላደረግነው እነዚህ ሁሉ ምን ያደርጋሉ አለ? ከንቱ ነው። አይናችንን ይክፈት እግዚአብሔር ወገኖቼ፣ አይናችንን ይክፈት። ግልጽ የሆኑ የሚፈጸሙ ትንቢቶች ቢነገሩን ትንቢቱ ተነግሮን ቢፈጸም ግን ተናጋሪው ለእግዚአብሔር ፍቅር የሌለው ቢሆን ለሰው ፍቅር የሌለው ቢሆን የዛ ትንቢት መፈጸም ለዚያ ሰው መዳን ዋስትና አይደለም። መጽሐፍ ቅዱስ ነው የሚነግረን ይሄን። መጽሐፉን ሸምድደን በጭንቅላታችን መያዛችንም ብቻውን መዳን አይደለም። ፍቅር ሊኖረን ይገባል። ለእግዚአብሔር ንጹህ ፍቅር ሊኖረን ይገባል። በእግዚአብሔርነቱ፣ በአምላክነቱ፣ በንጉስነቱ ጤናማውን የክርስቶስን ቤተክርስቲያን አስተምህሮ በትክክል የምናውቅ ደግሞም የምናስተምር ሆነን ግን ለእግዚአብሔርና ለህዝቡ ፍቅር ከሌለን አሁንም ዋጋ የለው። አንዳንድ ጊዜ አይታችኋል፣ ትምህርታቸው ጤናማ የሆነ ነገር ግን በገንዘብ ፍቅር የተነደፉ የሚናገሩት አስተምሮ ጤናማ፣ በስላሴ እንደምናምን የሚያምኑ የእግዚአብሔርን ቃል ከሀስከፈ አምናለው የሚሉ ግን የማይኖሩት ለእግዚአብሔር ፍቅር ስለሌላቸው፣ ቅድስና የሌላቸው የእምነት አንቀጻቸው ጤናማ፣ አኗኗራቸው ግን የተበላሸ እነዚህ ሰዎች ምን ዋጋ አለው? የእምነት አንቀጻቸው ጤናማ መሆኑ ለእግዚአብሔር ባላቸው ፍቅር ተነድተው ያንኑ ጤናማ የሚሉትን የእምነት አንቀጽ በህይወታቸው የሚተረጉሙ ካልሆኑ፣ የሚኖሩት ካልሆኑ፣ የተለዩለት ካልሆኑ ምን ትርጉም አለው? ሐዋርያው ጳውሎስ እንደዛ ነው የሚለው። ምስጢርን ሁሉ እውቀትን ሁሉ ባውቅ፣ የትኛው የተበላሸ ነው የትኛው ጤናማ ነው የሚለውን ለይቼ ባውቅ፣ ነገር ግን ንጹህ ፍቅር ከሌለ ለእግዚአብሔር ንጹህ ፍቅር ከሌለ ለሰው ምን ዋጋ አለው? አያችሁ፣ ሰው የሚያደርገውን ነገር ሁሉ የሚያደርገው ለእግዚአብሔር ባለው ፍቅር ተገፍቶ ካልሆነ ዋጋ የለውም ነው የሚለው መጽሐፍ ቅዱስ። መጽሐፍ ቅዱስን ማወቅ ስህተት ነው አይልም። የእግዚአብሔርን ቃል ጠንቅቆ ማወቅ፣ ቋንቋን ለይቶ ማወቅ፣ በልሳናት መናገር፣ እነዚህ ስህተት ናቸው አይልም። አስፈላጊ ናቸው። እነዚህ ሁሉ ስጦታ ናቸው፣ የእግዚአብሔር ስጦታ። ሰው እነዚህን ከእግዚአብሔር ዘንድ ለመቀበል መትጋት አለበት፣ መጸለይ አለበት፣ መጠየቅ አለበት። እነዚህን ማግኘት ግን ብቻውን ሰው ሙሉ አያደርገውም። ሰውን ሙሉ የሚያደርገው ለእግዚአብሔር ያለው ፍቅር። በቆሮንቶስ ከተማ ስትመለከቱ ለእግዚአብሔር ንጹህ ፍቅር የሌላቸው ለሰው ፍቅር የሌላቸው ነገር ግን ተራሮችን የሚያፈልስ እምነት የነበራቸው ሰዎች ነበሩ። የሚገርም ነው። ተራሮችን የሚያፈልስ ለብዙዎች አስቸጋሪ የሆነውን ነገር ነቅለው ወደ ባህር መጣል የሚያስችል እምነት የነበራቸው ሰዎች ነበሩ። አንደኛ ቆሮንቶስ 13:2 ላይ ሁለተኛው ሀሳብ ይሄ ነው። ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ይላል። እምነት የማይቻሉ ነገሮችን ወደ መቻል የሚያመጣ ነው። እምነት በዚህ ክፍል እንደተገለጠው ለብዙዎች ተራራ የሆነውን ነገር ነቅሎ የጣለ ነው። ድንቅና ተአምራትን በማድረግ ማለት ነው። ምልክቶችን በማድረግ ማለት ነው። ትልልቅ የእግዚአብሔር ጸጋ ቢገለጥበት ሰው ነገር ግን ያ የተገለጠበት ጸጋ ለእግዚአብሔር ያለውን ፍቅር መግለጫ መሆኑ ቀርቶ የራሱ መገለጫ
የራሱ ሐሳብ ማስፈጸሚያ የሥጋው ፍላጎት ማሟያ በሚሆንበት ጊዜ ያ ያለው እምነት ለነፍሳት ካለው ፍቅር ለሰዎች መዳን ካለው ፍቅር የተነሳ የሚጠቀምበት ሳይሆን ሲቀር ከንቱ ነው። ለካ ተአምራት፣ ድንቅ፣ ትንቢት፣ መገለጥ፣ ዕውቀት እነዚህ በሙሉ ያለ ፍቅር ሲደረጉ ለአድራጊው ዋጋ የላቸው። ዋጋ የላቸውም ለሚያደርገው ሰው። ተራራን የሚነቅል እምነት ኖሮት ሰው እንዴት ከንቱ ነው ይባላል? ግራም ያጋባ ነገር ይመስላል። ለምን ተራራን የሚነቅል እምነት እዚህ ጋር ታዩና ከንቱ የሚል ነገር ደግሞ እዚህ ጋር ታያላችሁ። ሐዋርያው ጳውሎስ ተራራን የሚነቅል እምነት ኖሮኝ ፍቅር ግን ከሌለኝ ከንቱ ነኝ ሲል፣ ያንተ እምነት ተራራን የነቀለው ድንቅና ተአምራት በእጅህ እንዲሆን ያደረገው ያ እምነት ለእግዚአብሔር ባለ ፍቅር የተነዳ ካልሆነ፣ ለሰዎች ባለ ፍቅር ተገፍተ ያረከው ካልሆነ፣ ለገንዘብ ባለ ፍቅር፣ ለዝና ባለ ፍቅር፣ ለኃላፊውና ለጠፊው ነገር ባለ ፍቅር ተነድተ ያደረከው ከሆንክ አንተ ከንቱ ነህ ነው የሚለው። አንቺ ከንቱ ነሽ ነው የሚለው። አሁን ደግሞ የምናየው እሱን ነው የሚያሳዝነው። እንደዚህ አይነቶቹን ፍቅር የጎደላቸውን ንጹህ ፍቅር አጋፔ ፍቅር የጎደላቸውን ሰዎች ማቴዎስ 7 22 እና 23 ላይ እንዲህ ብሎ ይጠቅሳቸዋል መጽሐፍ ቅዱስ። በዚያ ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። ጳውሎስ አያችሁ ወዴት እንደሚወስደን፣ ሐዋርያው ጳውሎስ ወዴት እንደሚወስደን። የቆሮንቶስን ቤተክርስቲያን አገልጋዮች፣ በዚያ ያሉትን ፍቅር የሌላቸው አገልጋዮች ምዕመናን ወዴት ነው የሚወስዳቸው? ተአምር ማድረግህ፣ አጋንንት ማውጣትህ፣ ትንቢት መናገርህ፣ በስሙ ማስተማርህ፣ እነዚህ ሁሉ ለእግዚአብሔር ፍቅር ኖሮህ ከፍቅር በመነጨ መንፈስ ተገዝተህ ህዝቡንም ወደህ ካልኖርክ አያድኑህም፣ አይጠቅሙህም፣ ከንቱ ሰው ነው የሚያረጉህ ነው የሚለው። ወገኖች እግዚአብሔር አይናችን ይክፈት። እግዚአብሔር የኔና የእናንተን የትውልዳችንንም አይን ይክፈት። ቁጥር 23 ላይ ስትመለከቱ የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋል። ታምር አድርገዋል ግን ከኔ ራቁ ይባላሉ። ድንቅ አድርገዋል ግን ከኔ ራቁ ይባላሉ። ተራራን የሚነቅል እምነት ነበራቸው፣ ነገር ግን ከኔ ራቁ ይባላሉ። ለምን ሲባል ያደረጉትን ሁሉ ያደረጉት በሆነ ነገር ተገፍተው እንጂ ለእግዚአብሔር ባላቸው ንጹህና እውነተኛ ፍቅር ተገፍተው አይደለም። ንጹህና እውነተኛ ፍቅር የምናረገውን ነገር ሁሉ ወደ ማድረግ እንዲገፋን ጌታን በየዕለቱ መጠየቅ አለብን። ወገኖች እባክህ ጌታ ሆይ የማረገውን ሁሉ ለአንተ ባለኝ ፍቅር ተነድቼ እንዳደርገው እርዳኝ የሚል መንፈስ ጌታ ይስጠን። አያችሁ መዳን የሚገኝበት እምነት የሚገፋው በፍቅር ስለሆነ ለእግዚአብሔርና ለሰው ባለን ፍቅር የሚገፋ ስለሆነ መጨረሻው መጥፋት አይደለም፣ ሕይወት ነው። መዳን የማይገኝበት እምነት ግን የሚነዳው በፍቅር አይደለም፣ በምንፈልጋቸው ልንደርስባቸው በምንፈልጋቸው ጊዜያዊና ጠፊ ነገሮች ነው። መጨረሻው ጥፋት ይሆናል፣ የሚሰሙትንም የሚጎዳ ይሆናል። እውነተኛ ፍቅር በሌለበት የምንሰጠው ስጦታ ዋጋ የለውም። የምናበላው መብል ዋጋ የለውም። እውነተኛ ፍቅር በሌለበት አጋፔ የሆነ ፍቅር ለእግዚአብሔር አጋፔ የሆነ ፍቅር ለሰው በሌለበት ዋጋ የለውም። እንዲህ ይለዋል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ እንዲህ ይላል፣ ድሆችን ልመግብ ያለኝን ሁሉ ባካፍል። ይሄኛውን ሰው ደግሞ ተመልከቱ። ለድሆች የሚመግብ ሰው ነው። ያለውን ሁሉ አውጥቶ የሚያካፍል ሰው ነው። የሚሰጥ ሰው ነው። እጁ ሰፊ ነው። ሰጪ ነው። ቸር ነው። ለጋስ ነው። ይገርማል። ቸር ሆኖ ለጋስ ሆኖ ለድሆች ያለውን ሁሉ የሚሰጥ ሆኖ ግን ከንቱ የተባለ ሰው ምን ነው ሲባል ፍቅር የለውም። ምን አይነት ፍቅር? ንጹህ ፍቅር ለእግዚአብሔር፣ ንጹህ ፍቅር ለሰው የለውም። ያንን ልግስና የለገሰው ያንን ስጦታ የሰጠው ልቡ እየሰሰተ እጁ ነበር የሰጠው። ሰው እጁን አይቶ ለጋስ ብሎታል። እግዚአብሔር ልቡን አይቶ ስስታም ብሎት ፍቅር የለህም ብሎት፣ ለእኔም ፍቅር የለህም፣ ለሰው ልጅም ፍቅር የለህም። አንዳንድ ሰው እኮ ሲሰጥ እየሰሰተ ነው የሚሰጥ። ልቡ እየከለከላችሁ እጁ ነው የግድ የሰጣችሁ። ምክንያቱም ሰው ምን ይለኛል ወይ ክብር ፈልጎ ወይ ዝና ፈልጎ ወይ ደግሞ ለእናንተ ከሚሰጠው ነገር የተነሳ የሚመጣለትን የሚመለስለትን ነገር ፈልጎ ስለሰጠ ከፍቅር መንጭቶ ስላልሰጠ ከንቱ ነው። እግዚአብሔር አይናችን ይክፈት ወገኖች።
እግዚአብሔር አይናችን ይክፈት። የሚታየውን ነገር ያደረጉት ይሄ ሰው አሁን እየሰጠ ነው። ነገር ግን ይህንን የሚታየውን ስጦታ የሰጠው የተደበቀ ክፉ ተልእኮ ይዞ ነው። ክፉ ተልእኮ ይዞ ነው። መስጠት ጥሩ ነው፣ ግን የምንሰጥበትን ሞቲቭ እግዚአብሔር ይመረምራል። ሰው አያይም፣ እግዚአብሔር ይመረምራል። ለመታየት ፈልጎ መለከት ለማስነፋት ፈልጎ እንዲነገርለት ፈልጎ እንዲያውም በአሁኑ ዘመን ምንድን ነው እየተባለ ያለው? በሰጠ ቁጥር ሰልፊ ተነስ ነው የሚባለው። ሰልፊ የሆነ ነገር ትሰጣላችሁ፣ አብራችሁ ሰልፊ ትነሳላችሁ። ይኸው እየሰጠው ነው ይውልኝ። ስለዚህ ፎቶ ስንነሳ ወይም ስጦታ ስንሰጥ በምን መንፈስ ምን እንደምናደርግ እግዚአብሔር ስለሚያይ መንፈስ ቅዱስ ያንን አይቶ ምን አለ? የማደርገውን ሁሉ የማደርገው በፍቅር ተገፍቼ ካልሆነ ፎቶ ይህን እንዲያዩት ከሆነ ዝናዬ እንዲወጣ ከሆነ ሰጪ ነው ለጋስ ነው ለመባል አስቤ ከሆነ ያረኩት ነገር በሙሉ ከፍቅር ስላልመነጨ ምን ሆኗል? ከንቱ ሆኗል። ወገኖች፣ ጌታን ማምለክ ከፍቅር ይሁን፣ ማገልገል ከፍቅር ይሁን፣ መስጠት ከፍቅር ይሁን፣ መገሰጽ መምከር ከፍቅር ይሁን፣ ለእግዚአብሔር ካለን ፍቅር ለሰዎቹም ካለን ፍቅር ይሁን። እሱ ነው ትክክለኛ የሚሆን፣ መለከት ማስነፋት አይደለም። አያችሁ፣ እግዚአብሔር የምናደርጋቸው ነገሮች የምንሰጣቸው ስጦታዎች የሚሰጡበትን ምክንያት የመነሻ ምክንያት ሰው ወደማይደርስበት ደርሶ ይመረምራል። ሰው ወደማይደርስበት የውስጣዊው ማንነታችን ክፍል ሄዶ እግዚአብሔር ይመለከታል። ገንዘባችንን ሰጥተን ልባችንን ካልሰጠን ያንን እግዚአብሔር ከንቱ ነው ይለዋል። ከንቱ ነው። ዛሬ ደግሞ ሰው የሚፈልገው ልቡን ያልሰጠ ገንዘቡን የሚሰጠውን ሰው ኃጢአተኛ ነው፣ በእግዚአብሔር ቃል እውነት መሰረት አይመላለስም፣ አመፀኛ ነው፣ የሰውን ይዘርፋል፣ የጌታን ስም ያሰድባል፣ ግን ወፈር ያለ ነገር ወደ እግዚአብሔር ቤት ይዞ ይመጣል። ስለዚህ ምንም አይደለም፣ ተወው። ለምን? የሚሰጠው ነው የሚፈለገው፣ ለእሱ ፍቅር የለም። ለእግዚአብሔር ፍቅር ያለው ሰው የእግዚአብሔርን ሕዝብ ሲስት የሚያቀና ይሆናል፣ ሲወድቅ የሚያነሳ ይሆናል፣ የሚገስጽ፣ የሚመክር፣ የሚያስተምር ይሆናል። ለዛም ሰው ፍቅር ያለው ሰው ያንን ሰው መካሪ፣ ያንን ሰው አስተማሪ፣ ያንን ሰው እንዳይጠፋ የሚችለውን ሁሉ የሚገባውን ሁሉ አድርጎ የሚያቀና ይሆናል እንጂ የምትሰጠኝን እስከሰጠኝ ድረስ እንደፈለግኩን፣ ይሄ ፍቅር ምልክት አይደለም። ልብ ያለመስጠት ምልክት ነው። ንጹህ ፍቅር ለእግዚአብሔርም ለሰውም ያለመኖሩ ምልክት ነው። አያችሁ ወገኖቼ፣ አያችሁ መጽሐፍ ቅዱሳችን ብዙ ነገር ነው የሚነግረን። እንዲያውም ስጋዬን ለእሳት መቃጠል አሳልፌ ብሰጥ ይላል። ሁለተኛው ሀሳብ ደግሞ ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ለወንጌል ሰው ስጋው ቢቃጠል፣ ለወንጌል ስደት ቢደርስበት፣ ወንጌልን ለመስበክ መከራና ስቃይ ቢደርስበት፣ ግን ወንጌልን የሚሰብከው በእግዚአብሔር ፍቅር ተገፍቶ ካልሆነ፣ በነፍሳት ፍቅር ተገፍቶ ካልሆነ ከንቱ ነው። ዛሬ ወንጌል በብዙ ምክንያት ይሰበካል። በብዙ ምክንያት ይሰብኩታል ሰዎች ወንጌልን። እግዚአብሔር ይርዳን። እኔና እናንተ ወንጌልን ስንናገር የምንናገረው ለእግዚአብሔር ባለን ፍቅርና ለሚሰሙን ሰዎች መዳን ካለን ጉጉትና ፍቅር እንዲሆን ጌታ ይርዳን። ነገር ግን እዚህ ጋር ስደት ደርሶበታል፣ መከራ ደርሶበታል። ስጋው ለእሳት ታልፎ ተሰጥቷል፣ ተቃጥሏል። የመከራ እሳት አቃጥሎታል። ነገር ግን ያንን ሁሉ መከራ የተቀበለው ለእግዚአብሔር ባለው ፍቅር አይደለም፣ ለሰዎች ባለው ፍቅር አይደለም። ምክንያት አለው፣ ሌላ ምክንያት። እንዲህ ከሆነ ከንቱ ነዋል። ስጋዬ ለእሳት መቃጠል አሳልፌ ብሰጥ፣ በፍቅር ተገፍተን ስለ ወንጌል መከራ ብንቀበል፣ በፍቅር ተገፍተን ስለ ሰዎች ዋጋ ብንከፍል፣ በፍቅር ተገፍተን ስለ ክርስቶስ ቤተ ክርስቲያን ጤናማ አስተምህሮ ብንገፋ፣ ብንነቅፍ፣ ብናቀና፣ ብንገስጽ እግዚአብሔር ይቀበለዋል። ዛሬ እኮ ተግሳጽ ሁሉ ከፍቅር የመነጨ አይደለም፣ ከጥላቻ የመነጨ ነው፣ ከንቀት የመነጨ ነው። እየናከው እንዴት ትገስጸዋል? እየናከው እየወደድከው ስትገስጸው ነው እንደሚገባ የምትገስጸው። እግዚአብሔርም ልብህን የሚመዝነው ያም ሰው ልብህን እየመዘነ የሚሰማ። በተረፈ ግን ምን ዋጋ አለው ወገኖቼ? ልል የፈለግኩትን እዚህ ጋር ላጠቃለ። ዛሬ አያችሁ ሰው ብዙ ነገር ሊያደርግ ይችላል። እዚህ ጋር ሐዋርያው ጳውሎስ ዘርዝሮ እንዳስቀመጠ ትንቢት ሊናገር ይችላል። በመላእክት ቋንቋ ሊናገር ይችላል። በሰዎች ቋንቋ
ያልተማሩት ማይናገሩትን እሱ ግን ተምሮ የሚናገር ጎበዝ ተናጋሪ ሊሆን ይችላል፣ ጎበዝ አስተማሪ ሊሆን ይችላል። ነገር ግን አስተማሪነቱ፣ ተማሪነቱ፣ ትንቢት ተናጋሪነቱ፣ ምስጢር አዋቂነቱ ለእግዚአብሔር ባለው ፍቅር ካልተገራ፣ ለእግዚአብሔር ባለው ፍቅር፣ ለሰዎች ባለው ፍቅር ካልተነዳ ወይም ካልተገራ ዋጋ የለውም፣ ከንቱ ነው፣ ድካም ነው። ለካ ፍቅር የምናደርገውን ነገር ሁሉ ለምን እንደምናደርግ የሚቆጣጠር ነው። እውነተኛው ፍቅር ለምንድን ነው አንተ የምታደርገውን እያደረክ ያለኸው የሚለውን ይጠይቀኛል፣ ይጠይቅሻል፣ ይጠይቃል። ምክንያቱ ምንድን ነው? ይህን ያረክበት ለእግዚአብሔር ባለ ፍቅር ነው? ለሰዎች ባለ ፍቅር ነው? ከሆነ እግዚአብሔር ይቀበለዋል። ለዝና ነው? ለገንዘብ ነው? ለጥቅም ነው? ለታዋቂነት ነው? ወይም ሌላ ድብቅ ምክንያት ኖሮኝ ነው? ያንን ሁሉ ድካም ከንቱ ያደርገዋል። ስለዚህ አጋፔ ፍቅር ለእግዚአብሔር ታማኝ ያደርገናል፣ ለሰዎች ታማኝ ያደርገናል። ፍቅራችን ንጹህ፣ ሌላ ምንም ምክንያት ሳይጨምር፣ ሌላ ምንም ሳይፈልግ እግዚአብሔርን በመውደድና ሰዎችን በመውደድ ላይ እየተመሰረተ ይሆናል። ይሄ አይነት ፍቅር ትንቢት ቢኖረው፣ መገለጥ ቢኖረው፣ ተአምራት ቢያደርግ፣ ተራሮችን የሚያፈልስ እምነት፣ ጠንካራ እምነት ቢኖረው፣ ለወንጌል በእሳት ቢቃጠል፣ ለወንጌል ቢሰደድ፣ በእግዚአብሔር ፊት ዋጋ ያለው ይሆናል፣ የሚሸለም ይሆናል። በመጨረሻው ቀን ቅድም እንዳነበብ ነው እግዚአብሔር ለሁሉ እንደ ስራው በሚሰጥበት ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ አላውቅህም፣ አላውቃችሁም ነበር የሚላቸው ከሚባሉት አያደርገንም። እንዲህ ያለው ንጹህ ፍቅር እግዚአብሔር ለእሱና ለሕዝቡ ንጹህ ፍቅር እንዲኖረን ይርዳል። እንጸልይ ወገኖች። ቅዱስ እግዚአብሔር ሆይ ከቆሮንቶስ ቤተ ክርስቲያን እንደተማርነው ጌታ ሆይ ፍቅር ሳይኖራቸው ትንቢት ነበራቸው። ንጹህ ፍቅር ሳይኖራቸው መገለጡ ነበራቸው። ንጹህ ፍቅር ሳይኖራቸው ተራሮችን የሚያፈልስ እምነት ነበራቸው። ወንድማቸውን ሳይወዱ ግን ያገለግሉታል። ወንድማቸውን ሳይወዱ እግዚአብሔርን እናገለግላለን ይላሉ። እግዚአብሔርንም አይወዱም፣ ሰውንም አይወዱትም፣ ነገር ግን አገልጋዮች ናቸው። አለመውደዳቸውን ተግባራቸው ይገልጣል፣ ልባቸው ይገልጣል፣ በፊትህ የሚመረመረው ሞቲቫቸው ይገልጠዋል። እባክህ እግዚአብሔር ሆይ እኛ የምናደርገውን ነገር ሁሉ የምናደርገው ለአንተ ካለን ፍቅር፣ ለሰዎች ካለን ንጹህ ፍቅር ይሆን ዘንድ እግዚአብሔር ሆይ ከሌሎች ምክንያቶች ላይ አንስተህ ምክንያቱን እውነተኛ ፍቅር ታደርግልን ዘንድ ጸልያለሁ። የመኖራችን እውነተኛ ምክንያት፣ የመውጣት የመግባታችን እውነተኛ ምክንያት፣ የማገልገላችን እውነተኛ ምክንያት፣ የሰጠህንን ጸጋ የመጠቀማችን እውነተኛ ምክንያት እግዚአብሔር ሆይ በጌታ በኢየሱስ ስም አጋፔ የሆነው ለአንተና ለሰዎች ያለን ፍቅር ይሆን ዘንድ እጸልያለሁ። በጌታ በኢየሱስ ስም ሌላ ምክንያት እንዳይኖረን እርዳን። በኢየሱስ ክርስቶስ ስም ጌታ ሆይ የሚያሸንፈን የሚቆጣጠረን ጌታ ሆይ ተኝተን የምናልመው ተነስተን የምንተገብረው ሌላ ምክንያት እንዳይኖር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እርዳን። አንተ በፍጻሜው ከንቱ ከምትለው ነገር ጠብቀን። ብዙዎች ካደነቁት አንተ ግን ከማትከብርበት ከንቱነት እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ሕዝብህን የክርስቶስን ቤተ ክርስቲያን ትጠብቅ ዘንድ በኢየሱስ ክርስቶስ ስም እለምንሃል። ጌታ እግዚአብሔር ሆይ በዚህ ሰዓት ጌታ ሆይ በዚህ ግሩፕ ውስጥ ያሉ ወንድሞች እህቶች፣ ይህ መልእክት የሚሰሙ በተለያየ ሕይወት እንቆቅልሽ ውስጥ ያሉ በሰሙት ቃል ጌታ ሆይ ውስጣቸው የተነካ ልባቸው የተነካ ከአንተ ጋር ተስማምተው ለመራመድ የወሰኑ በኢየሱስ ክርስቶስ ስም በጸጋህ ይከለሉ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከእንግዲህ በኋላ የሚመራቸው የተዉትን የሚያስተዋቸው ያደረጉትን እንዲያደርጉ የገፋቸው የሚገፋቸው ለአንተ ያላቸው ፍቅር ለሰው መዳን ያላቸው ፍቅር ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ስራ አጥተው የሚጨነቁ ጤንነታቸው ተናግተው የሚጨነቁ በተለያየ የህይወትን ቆቅልሽና ፈተና ውስጥ ያሉ ወንድሞቼና እህቶቼ በጌታ በኢየሱስ ስም እጅ ትድረስላቸው። በጌታ በኢየሱስ ስም ምህረት ታስባቸው። እግዚአብሔር ሆይ እለምንሃለሁ በጌታ በኢየሱስ ስም ከምናስበው ከምንገምተው በላይ ማድረግ ትችላለህና አንተ በስፍራ በሁኔታ አትከለከልም። እኛ ውስን በሆንበት ነገር ላይ የማትወሰን አምላክ ሆይ በጌታ በኢየሱስ ስም ለሕዝብ አንተ ድረስ። ጌታ ሆይ ክብር በሰማይ ክብር በምድር ክብር ከምድር በታች ለአንተ ብቻ ይሁን።
ስለ ቅዱስ ቃልህ እናመሰግናለን። በሰማነው እንድንኖር ጌታ ሆይ እየኖርን ሌላውንም ወደ መኖር እንድናመጣ አርዳን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ቅዱሳን ወንድሞቼ እህቶቼ ጌታ ኢየሱስ ይባርካችሁ። እንግዲህ በምናልባት የተለየ ጸሎት የምትፈልጉ ምክር የምትፈልጉ ወይም ደግሞ አንዳንዶች በውስጥ መስመር ያገኘዋችሁ አላችሁ። ከዚህ በፊትም ተከታታይ ትምህርቶችን መሰረታዊ ክርስትና ትምህርት መማር የምትፈልጉ በውስጥ መስመር አገኙንና ኦርጋናይዝ እናደርጋለን። እንድትማሩ፣ ጌታን እንድትመስሉ፣ ደቀ መዝሙር እንድትሆኑ። የአገልጋይ ድርሻ የራሱን መንግስት መመስረት አይደለም። የአገልጋይ ድርሻ የእግዚአብሔርን መንግስት ማገልገል ነው። የእግዚአብሔርን መንግስት ስናገለግል ሰዎች የጌታን ፈቃድ አውቀው የጌታ ደቀ መዛሙርት ወደ መሆን እንዲመጡ ነው የምንረዳቸው። ለዚህም ነው መጽሐፍ ቅዱሳችን ጌታ ለደቀ መዛሙርቱ የተናገረውን ሲናገር ምን ይላል? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ይላል። ጌታ ቢፈቅድ በውስጥ መስመር በዙም እና በሌሎች ፕላትፎርሞች ተከታታይ ትምህርቶችን በተለይ የደህንነት ትምህርቶችን መሰረታዊ ክርስትና ትምህርቶችን መማር እንድንችል ኦርጋናይዝ ስለምናደርግ እንደዚህ አይነት ፍላጎት ያላችሁ ኮንታክት አድርጉን፣ መልእክት ጻፉልን በውስጥ መስመር። ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር የፊታችን ረቡዕ እንገናኛለን። ሐሙስ ያለን ከዶክተር ስዩም ጋር ያለን የተስፋን እንናገር ፕሮግራም ቅድስና ለእግዚአብሔር በሚለው ላይ እንደተጠበቀ ነው። በዛም ላይ እንገናኛለን። እግዚአብሔር ቢፈቅድ ደግሞ በዚህ በከተማችን የሮም የወንጌላውያን አብያተ ክርስቲያናት ህብረት አንድ ፕሮግራም አዘጋጅቷል። እሱም በዙም እና በፌስቡክ የሚተላለፍ ነው የሚሆነው በ26 ከሰዓት በኋላ በፈረንጆቹ 26 ከሰዓት በኋላ ማለት ነው። እዛም ላይ መሳተፍ ትችላላችሁ። ጌታ ይባርካችሁ። በጌታ ፍቅር ወዳችኋለሁ። የተናገርኩትን ሁሉ የተናገርኩት ለእግዚአብሔርና ለእናንተ ካለኝ ፍቅር፣ ማንንም የመንቀፍ ፍላጎት ኖሮኝ አይደለም። ቃሉ የሚነቅፈው መነቀፉ ግድ ነው። ቃሉ የሚያመሰግነው መመስገኑ ግድ ነው። መልእክቱን በዩቱብም በፌስቡክም ለሌሎች ሼር ሳታደርጉ እንዳትወጡ በጌታ ፍቅር ጠይቃችኋለሁ። ተባረኩ። ሰላም እደሩ።